سلام، ዛሬ ሌታል ሰደክሽን የተባለን ፊልም አብረን እንመለከት ይሆናል። ፊልሙ ስለሚመቻችሁ ላይክ እና ሰብስክራይብ በማድረግ ጀምሩት። ፊልሙ የሚጀምረው ማርክ እና ጓደኛው ዋልተር ስለመጀመሪያ ጊዜ ከሴት ጋር መሳሳም ስላለው ስሜት ሲያወሩ ነው። ዋልተር አጠገቡ በመኪና ከሱ በእድሜ ተለቅ ያሉ ሴቶች ሲመጡ እነሱን ለማዋራት ይሞክራል። ነገር ግን ሴቶቹ ጉዟቸውን ቀጠሉ። ማርክም በጓደኛው ዋልተር ድርጊት መሳለቅ ጀመረ። ዋልተር ለማርክ ቤታቸው ውስጥ የልደት ዝግጅት እየተደረገ እንደሆነ ነገረው። በቀጣይም ማርክ ወደ ቤቱ ሲደርስ ቤተሰቦቹ በደስታ ተቀበሉት። እናቱ ቢታንያ ኬክ ይዛ በመምጣት የልደት ሻማውን እንዲያጠፋ ጠየቀችው። ልብሱን ሊቀይር ወደ ክፍል ሲገባ ክራሿን ሚላንን በቢኪኒ አያት። እሷም ጡት ማስያዣውን ለማሰር የሞከረች ነበር። ከዛም ማርክን እንዲያስርላት ጠየቀችው። ነገር ግን እናቱ መጣ ራሷ እንደምታስርላት ነገረቻት። በቀጣይም የማርክ አባት ማርክን ለማዋራት ቢሞክርም ማርክ በሚላን ውበት ፈዞ አልሰማውም ነበር። ከዛም ዋልተር መጥቶ ቤተሰቦቹን የሆነ ምክንያት ፈጥሮ ከቤት እንዲያስወጣቸው ይነግራል። ከዛም ማርክ ለቤተሰቦቹ ብቻቸውን እንዲዝናኑ ይነግራቸዋል። በዚህም ለመዝናናት እናትና አባቱ ከቤት ይወጣሉ። በቀጣይም ለዋልተር ቤተሰቦቹን ስላስወጣቸው ሴቶቹን ይዞ እንዲመጣ ይነግረዋል። ማርክ መጠጥ አዘጋጀ። ዋልተርም ሚላንና ፍቅረኛውን ይዞ መጣ። ይህ በእንዲህ እንዳለ የማርክ እናት ማርክን እንዲጠብቀው አንድ ጓደኛ አዘጋጅታ ነበር። ይህም ነገር የነ ማርክን እቅድ ያበላሽባቸዋል። ማርክ ሱቅ ላይ ያለ አንዲት በመካከለኛ እድሜ ላይ ያለች ሴት ትኩረቱን ትስበዋለች። እሷም ልትገዛ የፈለገችው እቃ የት እንደሚገኝ ትጠይቋለች። ወደ ውጭም ሲወጡ እንደገና ተገናኙ። ከዛም ልጅቷ ስሟ ካሪሳ እንደሚባል ነገረችው። በመቀጠልም የገዛችውን ማሽን መጥቶ እንዲሰራላት እሷም ገንዘብ እንደምትከፍለው ነገረችው። ማርክም ሐሳቧን በደስታ ተቀበለው። እሱም እያስተካከለ እያለ እርስ በርስ በደንብ መተዋወቅ ጀመሩ። ከዛም ካሪሳ ሻወር ልትወስድ እንደሆነ ነገረችው። ከዛም አብሯት እንዲወስድ ነገረችው። ማርክም ያለምንም አንገራገር አብሯት ገባ። ከዛም አብረው ተኙ። በቀጣይ ቀን ማርክ ደስተኛ ስለነበር የእናቱን ትኩረት ይስባል። በቀጣይም የተፈጠረውን ነገር ለጓደኛው ዋልተር ያስረዳዋል። በአንድ ምሽትም አሪፍ ልብስ ለብሶ ወደ ውጭ ሊወጣ እንደሆነ ለእናቱ ናታንያ ነገራት። ነገር ግን የሚሄድበትን ቦታ አልነገራትም ነበር። ከካሪሳ ጋር ያለ ዴት አሪፍ እየሄደለት ነው። እናም ስለሚማረው ትምህርትና ስለሚሰራው አፕ እያወሩ ነው። እሷም ትምህርቱን ሲጨርስ ከምታውቀው ሰው ጋር እንደምታስቀጥር ነገረችው። ካሪሳ ወደ ሽንት ቤት ስትሄድ አንድ አስተናጋጅ ማርክ ጋር በመምጣት ካሪሳ መጥፎ ልጅ እንደሆነች ነገረው። በሌላ ቀንም እናቱ ማርክ ላይ ስለሚታየው የባህሪ ለውጥ ታዋረዋለች። ነገር ግን ማርክ ስለ ንግግሯ ግድ አልነበረውም። በድጋሚ ካሪሳን ለማግኘት ወደ ቤቷ ይሄዳል። ማርክም በቤቷ ስፋት ተገርሟል። እሷም ባሏ እንደሞተባት ያውቃል። ማርክም ጀርባውን ካሻሻት በኋላ መሳሳም ጀመሩ። በኋላ ላይ በማርክ የባህሪ ለውጥ ቤተሰቦቹ መጠራጠር ጀመሩ። በዚህም ስልኩን ከፍታ እናቱ መመልከት ጀመረች። በቀጣይም እናቱ ናታንያ ስለ ካሪሳ አወቀች። ከዛም በማርክ ስልክ ለራት ወደ ቤታቸው እንድትመጣ ሚሴጅ ላከች። ከዛም ካሪሳ ወደ ቤታቸው መጣች። ማርክ ግን ማን እንደጠራት ግራ ገብቶታል። እራትም መብላት ጀመሩ። ካሪሳም ማርክ እየሰራ ስላለው የመተግበሪያ አፕ ለእናቱ ነገረች። ቤተሰቦቹ ግን እየሰራ ስላለው የመተግበሪያ አፕ ምንም አያውቁም ነበር። በመቀጠልም ትምህርቱን አቋርጦ ሌላ ስራ ቢሰራ አሪፍ እንደሆነ ማውራት ጀመረች። በዚህም ንግግሯ ናታንያ ተናዳለች። እንዲህ አይነት ውሳኔ ለመወሰን ገና ልጅ እንደሆነ ነገረች። በቀጣይም ናታንያ በጣም በመናደድ ስለ ማርክ ሁኔታ ለአባቱ ነገረች። ካሪሳ ደግሞ ለማርክ የራሱ ህይወት ላይ ብቻው እንዲወስን ነገረች። ከዛም ማርክ እናቱ ለእሷ ባሳየችው ባህሪ ካሪሳን ይቅርታ ጠየቃት። በቀጣይም ካሪሳ ጋር ወደ ቤቱ ሄደ። ከዛም አንድ ላይ የዋኙ መሳሳም ጀመሩ። ወደ ቤት ስንመለስ ደግሞ እናቱ በማርክ ሁኔታ በጣም ተጨንቃለች። ለልጇም ነፃነት ለመስጠት ታስባለች። ከተወሰነ ጊዜ በኋላ የካሪሳ ባል እንደሞተ ታውቃለች። በማግስት ጠዋት ካሪሳ ማርክን በባህር ዳርቻ አብረው ጊዜ እንዲያሳልፉ ትጠይቃለች። ከዛም ለመሄድ ሲዘጋጁ የቤቷ ደወል ይጠራል። በሩንም ስትከፍት ናታንያ ነበረች። ከዛም ሁለቱ መጨቃጨቅ ይጀምራሉ። ናታንያ ልጇን ማርክን ማየት እንደምትፈልግ ትነግራለች። ነገር ግን ካሪሳ ከለከለቻት።
እናም በሩን ዘጋችባት ቤት ውስጥም ማርክ የሚለብሰውን ልብስ እየፈለገ ሽጉጥ አገኘ ነገር ግን ወደ ቦታው መለሰው በኋላም ካሪሳ አብራው እንዲኖር ጠየቀችው ነገር ግን ማርክ የክረምት ትምህርቱን በቅርቡ እንደሚጀምር ገለጸላት ይህንንም ስትሰማ ወደ ባህር ዳርቻ የሚሄድ እቅዷን እንደተወች ገልጻ እናቱ ጋር እንዲሄድ ነገረችው ከዛም ጓደኛው ዋልተር ወደ ቤቱ ጠርቶት ከካሪሳ ጋር ምን እንዳደረጉ ጠየቀው ማርክም ስለ ሁሉ ነገር ነገረው ዋልተርም የካሪሳን ሐሳብ መቀበል እንደነበረበት ለማርክ ነገረው በቀጣይም አሁንም ናታንያ ስለ ካሪሳ ጉዳይ በማማረር ለአባቱ ትነግረዋለች ከዛም አባቱ ማርክ ስህተት ከፈጸመ ከራሱ መማር እንዳለበት ነገራት ነገር ግን ናታንያ ይህን ሐሳብ አልተቀበለችም ነበር በቀጣይም ማርክና ካሪሳ በቪዲዮ ኮል ተገናኝተው ይቅርታ ተጠያየቁ በማግስቱም ለመገናኘት ተቆጣጠሩ ነገር ግን በድንገት ሜላኒን መጣች ናታንያም በደስታ ተቀበለቻት ከማርክ ጋር እንዲዝናኑ ነገረቻት ከዛም አየር እየወሰዱ እየተዝናኑ እያለ ካሪሳ በርቀት ትመለከታለች ሜላኒን ወደ መኪናዋ ስትገባ ካሪሳ በመምጣት ከማርክ እንድትርቅ በመንገድ አስፈራረቻት በማግስቱ ጠዋት ማርክ ለሜላኒን ሲደውል ስልኩን አታነሳውም በቀጣይ ናታንያ ወደ አባቱ ጋር በመሄድ ማርክ ከሜላኒን ጋር አሪፍ ጊዜ እያሳለፉ እንደሆነ ነገረችው ነገር ግን አባቱ ለናታንያ ማርክን ማስቀደር እንድታቆም ይነግራታል ማርክ በተደጋጋሚ ለሜላኒን ቢደውልም አሁንም ስልኩን አታነሳውም ነበር በቀጣይ ካሪሳ የማርክ አባት ጋር በመሄድ እሱን ለማማለል ትሞክራለች ነገር ግን አባቱ ከቦታው እንድትሄድ ይነግራታል በቀጣይ ዋልተር ወደ ካሪሳ ቤት በመሄድ ማርክ ከእሷ ጋር መለያየት እንደሚፈልግ ይነግራታል በሌላ በኩል ደግሞ ማርክ በስተመጨረሻም ሜላኒንን በቪዲዮ ኮል አገኛት ነገር ግን ፊቱን አይታ ወዲያው አቋረጠች ከዛም ካሪሳ ለማርክ በመደወል የሰራውን የመተግበሪያ አፕ ሊያይ የሚፈልግ ሰው እንዳለ ነገረችው ማርክም ወደ ቤቷ ሲደርስ የመተግበሪያ አፑን አሳየ ነገር ግን የሰራውን የመተግበሪያ አፕ ሌላ ሰው እንደሰራው በመንገር ትምህርቱን ከጨረሰ በኋላ እንደሚቀጥሩ ተስማሙ ማርክ ወደ ቤቱ ለመሄድ ሲዘጋጅ ካሪሳ አስቁመው ወደፊት ስለሚያገኘው የስራ ዕድል አብሯት ጊዜ ማሳለፍ እንዳለባት ነገረችው እሱም ሳይስማማ ሲቀር ወደ ሌላ አቅጣጫ እንዲዞር ነግራው በያዘችው ጠርሙስ መታው ራሱን አሳተችው ከዛም ማርክን አስራው ደፈረች በሌላ በኩል ደግሞ እናቱ ናታንያ ማርክ ወደ ቤት ስላልተመለሰ በጣም ተጨንቃለች ለጓደኛው ዋልተር ብትደውልም እሱም ስልኩን አያነሳውም በቀጣይም ካሪሳ ማርክን አስራው በብረት እየመታችው ማሰቃየት ጀመረች ናታንያ ማርክ እሱ ጋር እንደወጣ ብላ አባቱን ጠየቀችው ነገር ግን እሱ እንዳልመጣ ነገራት በቀጣይም ካሪሳ የማርክን ስልክ ስትመለከት ናታንያ ብዙ ጊዜ እንደደወለች አየች ከዛም በማርክ ስልክ ደውላ ማርክ እሷ ጋር እንዳለ ነገረቻት ናታንያም ወዲያው ወደ ካሪሳ ቤት ሄደች ከዛም ናታንያ ልጇን ማግኘት እንደፈለገች ነገረቻት ነገር ግን ካሪሳ ልጇን ማግኘት ከፈለገች ካቴናውን ማድረግ እንዳለባት ነገረቻት በቀጣይም ካሪሳ ማርክ ወዳለበት ክፍል ወሰደቻት ከዛም ካሪሳ ሽጉጥ ይዛ መጣ ናታንያ ራሷ ላይ ወይም ማርክ ላይ መተኮስ እንዳለባት በመንገር ሽጉጡን በማስቀመጥ ሄደች የማርክ አባት ለናታንያ ቢደውልም ስልኩን አላነሳችውም ነበር በቀጣይም ናታንያ ልጇ እየደከመ ስለመጣ ራሷ ላይ በመተኮስ ማርክን ለማዳን አሰበች ከዛም ካሪሳ በሯን ከመክፈቷ በፊት የተኩስ ድምፅ መስማት እንደምትፈልግ ነገረቻት ከዛም ናታንያ ሽጉጡን ማርክ በታሰበበት ካቴና ላይ ተኩሳ እሱን ፈታችው ከዛም ካሪሳ ወደ ክፍል ውስጥ ገባ ናታንያ ማጥቃት ጀመረች ናታንያ ልጇን ይዛ ከቤት ለመውጣት ስትሞክር ካሪሳ ከጀርባዋ መጣች ነገር ግን አባቱ በመድረስ ቤተሰቡን ከካሪሳ አዳናቸው ከዛም ካጠገባቸው የነበረው ሳጥን ሲንቀሳቀስ ተመለከቱ ከፍተውም ሲመለከቱ ጓደኛው ዋልተር ታስሮ ነበር ከዛም ዋልተርን ፈተው አብረው ወደ ቤታቸው ሄዱ በፊልሙ መጨረሻ ላይ ማርክ ወደ ክረምት ትምህርቱ ለመሄድ ሲዘጋጅ ያሳይናል ፊልሙም በዚህ ይጠናቀቃል።